ሰላም የጤና-ፒዲያ ዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ በአብዛኛው እነዚህ ሊደርሺፕ፣ ማኔጅመንት እና የተለያዩ ሶሻል ፓርት የምንላቸው እኛ የጤና ፕሮፌሽናል ሶሻል ፓርት የምንላቸው አብዛኛው ጥያቄዎችን ይዤ መጥቻለሁኝ። ቬሪ ኢምፖርታንት አሁን ኔክስት ለምትወስዱት ኤግዛም ማለት ነው። ሰማው ላቦራቶሪ ለነርሲንግ፣ ለፋርማሲ፣ ለተለያዩ ኤግዛሞች የሚሆን ነው። ኤግዚት ኤግዛም ኩዌስችን ናቸው። ፒውር ኤግዚት ኤግዛም ኩዌስችን ማለት ነው። ስለዚህ አብራችሁን እየሰራ እንሄዳለን። ቪዲዮ ላይክ በማድረግ ጀምሩ፣ ለጓደኞቻችሁም ሼር አድርጉላቸው። ስለዚህ የመጀመሪያውን ጥያቄ እንስራለን። a technologist who is working in a health center had a discussion on the yearly plan of the health center. Yearly plan with individual assigned at different level of the health center. The initiative was to create a sense of ownership among employees at lower level before official implementation of the plan. ቴክኖሎጂስቱ ምን አደረገ? ሄልት ሴንተር ላይ ዲስከስ ማድረግ ፈለገ። አኑዋል ፕላን yearly plan for the health center with individual assigned different level of health center. ያንን ፕላን መጀመሪያ ኢምፕሊመንት ማድረግ ፈልጓል። በሰራተኞች ውስጥ ማስረጽ ፈልጓል ቢፎር ኦፊሻል ኢምፕሊሜንቴሽን ማለት። ስለዚህ what step of planning is best explained in the above case? ከነዚህ ምርጫዎች ውስጥ የትኛውን ነው በዚህ ኬዝ ውስጥ መግለጽ የፈለገው? establishing objective for the planning, communicating plans with stakeholder, situational or environmental assessment involving management of staff for the planning. ምንድነው ማድረግ የፈለገው ሰውየው? ኦሪጂን ሰዎች ኢምፕሎዮቹ መጀመሪያ ሎ ሌቭል ላይ ያሉት ኢምፕሎዮቹ እንዴት ናቸው በዚህ አኑዋል ፕላን በየርሊ ፕላኑ ይስማማሉ ወይስ አይስማሙ የሚለው ሲቹዌሽኑን ኦዲት ማድረግ የፈለገው። ሲቹዌሽኑን ኦዲት ማድረግ የፈለገው ኢንቫይሮንመንታል አሴስመንት ይባላል። ይሄ ኢንተርናሊ በኢምፕሎየራችሁ ውስጥ ወይም ደግሞ በተቀጣሪዎች ውስጥ በሰራተኞች ውስጥ ያለውን ተነሳሽነት ኢቫሉዌት ማድረግ ከቻላችሁ ኢንቫይሮንመንቱን ነው አሰስ ያደርጋችሁ። ሲቹዌሽን ኦዲት ይባላል ማለት ነው። መልሳችን ሲ ይሆናል። this one a world health office conduct a pre-assessment on existing situation in order to introduce community level health insurance. According to their assessment, the community members were pro health insurance. In addition, all people in the community were positive toward this community level health insurance. Look, health office pre-assessment መስራት ፈለገ። ኮሚኒቲው ሄልዝ ኢንሹራንስ ላይ ያለውን ቪው ኢቫሉዌት ለማድረግ አሴስመንት መስራት ፈለገ። ከዛ በኋላ ኮሚኒቲው አሰስ ሲደረግ ፕሮ ሄልዝ ኢንሹራንስ ነው፣ ሄልዝ ኢንሹራንስን የሚደግፍ ነው። እንዲሁም ደግሞ ፖዚቲቭ አዲስ ኮሚኒቲ ሌቭል ሄልዝ ኢንሹራንስ ኮሚኒቲ ሌቭል ኖት ኢንዲቪዱዋሊ ኮሚኒቲ ሌቭል ራሱ ኢንሹራንስ ቢመጣ ደስተኛ ነው ማህበረሰቡ ማለት ነው። ስለዚህ what strategy planning pool is best explained in the above scenario. እነዚህ ስዋት አናላይስ የምንላቸው አሉ፣ ስትሬንግስ ዊክነስ የምንላቸው፣ ትሪት እና ኦፖርቹኒቲ ስዋት አናላይሲስ የሚባለው ኢንቫይሮንመንት አናላይሲስ አለ። ከዛ ውስጥ የትኛው ነው ይሄ ነው? ሄልዝ ኦፊሱ ኢቫሉዌት ማድረግ የፈለገው ምንድነው? ፕሪ-አሰስመንት መስጠት የፈለገው ኮሚኒቲው ላይ ኢንሹራንስ ይወዳሉ አይወዱም፣ ኢንሹራንስ ላይ ያላቸው አስተያየት ምንድነው? ኔጌቲቭ ፖዚቲቭ የሚለውን ነው ማየት የፈለገው። ዴር ፖዚቲቭ አሪፍ ናቸው፣ ኮሚኒቲ ሌቭል ሄልዝ ኢንሹራንስ ቢደረግላቸው ደስተኞች ናቸው። ስለዚህ በዚህ ስትራቴጂ የትኛው ስዋት አናላይሲስ ነው ኢፌክቲቭ የሆነው የሚለውን ነው ኢቫሉዌት ማድረግ የፈለጉት። the one that is opportunity የሚባለው ቢኮዝ የወረዳ ሄልዝ ኦፊሱ አይደለም፣ ይሄ ውጭ ነው ያለ ኢንቫይሮንመንቱ the peoples or the community እዛ ላይ ስላለ ፖይንቱ ምንድነው? ለምሳሌ ስትሬንግዝ ብንል የራሱ ነው፣ ዊክነስ ብንል የወረዳ ሄልዝ ኦፊሱ ነው። ትሪት ካልን ግን ውጭ ነው። አሁን ለምሳሌ እዚህ ጋር ፕሮ ሄልዝ ኢንሹራንስ አንታይ ሄልዝ ኢንሹራንስ ቢሆኑ ለምሳሌ ትሪት መልሱ በቃ ፕሮ ነው አይደል? ሰፖርት ያደርጋሉ ማለት ነው። አንታይ ቢሆን ትሪት ይሆናል። ስለዚህ መልሳችን ኦፖርቹኒቲ ይሆናል ማለት ነው። ጉድ a female executive officers leadership is full of orders and commands. She expects employees to obey organizational rules and regulations. She also does not give any room for employee suggestions. As a result, grievance is a common feature of the organization. What type of leadership style is best explained in the above case? Look,
ሊደርሺፕ ኳሊቲ የሚባሉትን እዚህ ጋር አስቀምጧል። ኦርደር ታበዛለች፣ ኮማንድ ታበዛለች። ኤምፕሎዮቹ በአብዛኛው ህግና ደንቡ እንዲቀበሉ ትፈልጋለች፣ አሲቲዝ እንዲቀበሉ ትፈልጋለች። ምንም አይነት ሰጀሽን ከኤምፕሎይስ አትፈልግም። በአብዛኛው ግሬቨንስ ብጥብጥ የሚባል ጥላቻ ምናምን ነገር በኦርጋናይዜሽኑ ይሰፍናል። ሶ ዋት ታይፕ ኦፍ ሊደርሺፕ ስታይል ኢዝ ቤስት ኤክስፒሪየንስ? ምን አይነት ሊደርሺፕ ነው? ኢዝ ሺ ዲሞክራቲክ? ኖ አብሶሉትሊ። ኢዝ ሺ አውቶሪታሪያን? ኦፍ ኮርስ አውቶሪታሪያን። ሴንትራላይዝድ? ሺ ዶዝ ኖት ኒድ ኤኒ ሰጀሽን። ብዙ ነገሮችን አትፈልጉት። አውቶሪታሪያን ሊደርሺፕ ብለን እንጠራዋለን ማለት ነው። ጉድ። Another question, we don't like our good, very important questions exactly for the COSE exams, the so-called COSE. ከሰዓት በአብዛኛው የምንፈተነው ፈተናውም ደግሞ አሁን ላይ አሁን ቀጣይ የምትፈተኑት ፈተና ላይ በጣም እንደዚህ አይነት ጥያቄዎች ይበዛሉ። so it's good, like just ቪዲዮ ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሼር አድርጉ። ምንም አይነት ፔመንት አይፈልግም። so ስለዚህ ይህን ጥያቄ የምንስራ A director of health center wanted to assess their reason for low skill delivery performance, and the management has decided to use the appropriate steps of health management information system to identify the problem. What is the most likely first step he has to use to know the reason? ዳይሬክተሩ ምን ማድረግ ነው የፈለገው? ሎው ስኪልድ ፐርፎርማንስ አለን። ሶ ማኔጅመንት ኤሪያው ዲሳይድ አደረገ አፕሮፕሪየት ስቴፕ ኦፍ ማኔጅመንት ኢንፎርሜሽን ሲስተም ይሄን ኢምፕለመንት ማድረግ ፈለጉ እችኛዋን ነገር። ሶ ማኔጅመንት ኢንፎርሜሽን ሲስተም ኢምፕለመንት ለማድረግ የመጀመሪያው ስቴፕ ምንድን ነው ነው ጥያቄው። ዳት ዋን ኢዝ ዳታ ኮሌክሽን። መጀመሪያ ዳታ ኮሌክት ማድረግ ነው። ፎር ኤኒቲንግ ኖት ኦንሊ ዲስ፣ ፎር ለማንኛውም ውሳኔ ዳታ ኮሌክት ማድረግ የመጀመሪያው ስቴፕ ይሆናል። ጉድ። another question, the head of the regional laboratory had the head of the regional health office, laboratory, hospital had an intention to get amendments on the ongoing program pertaining to the opening of gene expert at primary hospital level. In order to understand the progress, make decision, the leader had gathered information via retreat from different stakeholders, and finally is clear with what should be done and how it will be done. Look, የሆነ ጂን ኤክስፐርት ማሽን ማስገባት ነው የፈለገው። ፕሮግረሱን ቼክ ማድረግ ነው የፈለገው በሆስፒታሉ። ሰው የተለያዩ ኢንፎርሜሽኖችን ሰበሰበ። ማድረግ አለብኝ ወይስ የለብኝም የሚለውን ነገር ማለት ነው። ሶ what type of program effectiveness assessment did the head undertake? ምን አይነት አሴስመንት ነው? ኮንትሮል ነው አይደለም፣ ሞኒተሪንግ ነው፣ ኢቫሉዌሽን። ሰዎችን ኢቫሉዌት እያደረጋቸው ያስፈልጋል ወይስ አያስፈልግም የሚለውን ነገር። ሶ ስለዚህ መለሳችን ኢቫሉዌሽን ይሆናል። good. For pharmacists, especially, a pharmaceutical company in one country is choosing governing approach to its organization from the principle of management. The company has decided to practice for information exchange based on an agreed plan both up and down to the hierarchy of organization. Pharmaceutical company በአብዛኛው ካንትሪ ገቨርን ሲያደርግ ኦርጋናይዜሽን ፕሪንሲፕል ኦፍ ማኔጅመንት መጠቀም ፈለገ። በአብዛኛው ፕራክቲስ ማድረግ የፈለገው ኤክስቼንጅ ኦፍ ኢንፎርሜሽን ነው። ምን አይነት ኤክስቼንጅ ኦፍ ኢንፎርሜሽን? ቦዝ ሳይድ የአፕዋርድ ዳውንዋርድ የምንለው ኤክስቼንጅ ኦፍ ኢንፎርሜሽን እንዲካሄድ ፈለገ። ዋት ማኔጅመንት ኢዝ ኤ ካምፓኒ ፕራክቲሲንግ፣ ዋት ማኔጅመንት ፕሪንሲፕል ኢዝ ኤ ካምፓኒ ፕራክቲሲንግ ስንል ዩኒቲ ኦፍ ኮማንድ ነው። ትእዛዛቶች ኢንፎርሜሽን ኤክስቼንጅ ነው። በአብዛኛው ዩኒቲ ኦፍ ኮማንድ መኖር አለበት። ዩኒቲ ኦፍ ኮማንድ ስንል ዳይሬክትሊ ቱ ዘ አፕዋርድ ኦር ዳውንዋርድ ኢንፎርሜሽን ኤክስቼንጅ ማድረግ ሲፈቀድ ዛት ኢዝ ኮልድ ዩኒቲ ኦፍ command እንለዋለን ማለት ነው። so the answer is C. good. Another one, a leader of regional laboratory is blamed by his subordinate for being passive and directive leader. Moreover, the leader leaves virtually all controls and decision making rules to the group and provides little or no direction, guidance or encouragement. What is the type of leadership style that the leader is exercising? look, ሊደሩ በአብዛኛው ኢግኖር ብሌምድ ይደረጋል በሰራተኞቹ። ፓሲቭ ነው ይባላል፣ ነን ዳይሬክቲቭ ነው ይባላል፣ አያዝዝም። በአብዛኛው ፓሲቭ ነው፣ ኢዝ ናት አሰርቲቭ። ሶ በአብዛኛው ምን ያደርግላቸዋል? ኮንትሮል አያደርጋቸውም። ዲሲዥን ሜኪንግ ለራሳቸው ይተዋቸዋል። ሶ ዋት ታይፕ ኦፍ ሊደርሺፕ ስታይል ዳት ዘ ሊደር ኢዝ ኤክሰርሳይዚንግ ኢዝ ክሊር። ሌዚ-ፌር
አውቶሪታሪያን ዲሞክራቲክ ሴሚ አውቶሪታሪያን ዲጂት የሚባለው እዚህ ጋር የተገለጠው ነው። ፓሲቭ ከሆነ ኢንዳይሬክቲቭ ከሆነ ዲሲሜኪንግ ማድረግ ከሆነ ኮንትሮል ማድረጋቸው ከሆነ ጋይዳንስ ኢንካሬጅመንት የማይሰጥ ከሆነ that is laissez-faire good ቪዲዮ ላይክ ያደረጋችሁ ቀጥሎ ጓደኞች ሼር አድርጉላቸው። አንድ 15-year-old woman was brought to the reception unit to give blood sample for pre-operative assessment. The woman was now fully reached in the sample course. Then the laboratory technician is permission of consent patient before drawing blood. Consent ማወቅ ፈለገ። So type of consent he has to use to draw blood sample based on scenario. So laboratory blood drawn ድረግላት መጣች። ግን ኮንሽስ አይደለችም በራሷ ፐርፎርም አታደርግም። ግን መጠበቅ አለበት ኮንሽስ እስከምትሆን ከዚህ ቦታ ብለድ ድሮ አድርግልኝ እስከምትል ወናው እናውቃለን ከየት መውሰድ እንዳለበት ግን ፐርሚት ማድረግ አለባቸው መፍቀድ አለባቸው። አስገድደ ሰው ገላቶ ጋም ሰው የትኛው ነው ፔሸንት አውቶኖሚ በቃ ሌላ ነገር አለ። ፔሸንት አውቶኖሚ ማስቀደም አለበት። they have to permit has to do it and ለማድረግ ፐርሚት ማድረግ አለባቸው። ፔሸንት አውቶኖሚ ይባላል ማለት ነው። A laboratory manager needed to distribute packs of gloves for different types of laboratory. The glove was not distributed according to their need. The manager decided the question of each unit, decided who deserved more of research as the best outcome of laboratory unit. Which principle of ethics is the manager most concerned? ግልጽ ነው። ጥያቄዎች አብዛኛው እዚህ ጋር የምንሰራቸው ጥያቄዎች ዩኒቨርሳል ናቸው። for the whole department of health እንዴት ነው ይሄ ሶሻል ዲፓርትመንት ላይ ያለ ጥያቄ የሚወጣው የሚለውን አይደንቲፋይ ለማድረግ ኤግዛክትሊ ይሄ ጥያቄ የሚደገምበት ቦታ አለ፣ ይሄ መስጠት የሚጠይቅበት ቦታ አለ። ስለዚህ ለሁሉም የጤና ዲፓርትመንት ስለሚጠቅም ለሁሉም የጤና ዲፓርትመንት ጓደኞቻችሁ ሼር ማድረግ ትችላላችሁ። ኦኬ ሶም ሄዱ ሌላ ማካፈል ቀጥላል። ሶም ያፋ አይደለም ግላቡ ሰው ምን ማድረግ አለበት? አኮርዲንግሊ ሼር ማድረግ አለበት። በጣም ብዙ የሚያወጣው ብዙ መጠቀም አለበት። ኮንሰፕሽን በጣም ያለው ፍሊቦቶሚና ኬሚስትሪ ፍሊቦቶሚና ማይክሮባዮሎጂ ሩም እኩል አይሆን ይችላል። ስለዚህ አኮርዲንግሊ እንደ ዲፓርትመንቱ ማከፋፈል ፈለገ። ምን አይነት ፕሪንሲፕል የተጠቀመው? ኢዝራኤል ጀስቲስ ፍትሃዊነት። ብዙ ለሚያስፈልገው ብዙ መስጠት፣ ትንሽ ለሚያስፈልገው ትንሽ መስጠት። that is it። ሌላ a 25-year-old pregnant visited an ANC clinic. The laboratory proved weight and the mental stability and conscience of the woman to give that she can give consent by her regardless of any other representative. What type of consent appropriate take for the consent መውሰድ ፈለገ። አንተናታል ኬር ላይ ያለችን አንድ እናት ኮንሰንት ወይም ደግሞ ፐርሚሽን መውሰድ ፈለገ እና በራሷ መስጠት ትችላለች። so what type of consent he has to receive? verbal right? መቼም ጻፊልኝ ብለህ አትቀበላትም። ሰው በቃሏ እዚህ ቦታ ላይ እንደዚህ መውሰድ ፈልጌ ነው ደሞሰልኝ ብላ ታናግረቻለች። so verbal consent is appropriate. good. A phlebotomist was collecting a blood sample with his colleagues. During the collection process, he was not changing the glove for the new patient unless they believed the glove was too contaminated. One of the clinicians requested the laboratory worker to use a new glove for her, but she is now willing to change the new glove due to the different. What is the appropriate recommendation to be followed for the use? Phlebotomist ውስጥ ያለ አንድ ላቦራቶሪ ሶርስ እኛው ያርግም ግላቭ አይቀይርም። ዝም ብሎ ነው የሚተሙላው። አንዲን ግላቭ ለሞተን ዋላ ሆነ ፔሸንት ይጠቀማል። ስለዚህ ምን ትመክራላችሁ? ባጭሩ ምንድነው የምንመክረው? ሲንግል ግላቭ ፎር ሲንግል ፔሸንት ነቲንግ ኤልስ። የግል ነው፣ ላቦራቶሪው ድሃ ነው፣ ክሊኒኩ ድሃ ነው ምናምን you don't care. what you care most is the patient yourself. በጣም ኬር ማድረግ ያለብን ለማን ነው? ለባለ ሀብቱ ወይም ደግሞ ለክሊኒኩ ባለቤት ወይም ደግሞ ለሆስፒታሉ ገንዘብ መንግስት ስለሚያወጣ ወጪ ምናምን አይደለም። the first one is the patient safety first, right? patient as well as yourself እነሱን ነው የምናያቸው። so using single glove for single patient for safe practice የሚለው እርሳችን ይሆናል ማለት ነው። good ለላውኛ መተን ታብታብ አርጎ እንበል ታብታብ አንልም። እኛ እንግዲህ ጥሩ ነገሮች እናመጣለን ወደ እናንተ ማለት ነው። ግን አሁንም በድጋሚችን ላይክ ያርጉ ምንም አይቆጥርም እኮ ይኖራል የሚኖር ህይወት ነው። ይኖራል ላይክ በማድረግ ይኖራል። ስለዚህ ላይክ ያርጉ ሼር ያርጉ ይመቻችሁ።